ጸረ ሐሪዲም የተባለ አቋም እየተንቀሳቀሰ ያለበት ነው አሁን ልክ በአውሮፓ ሲካሄድ እንደነበረው አይሁዳውያንን በሙሉ በያለበት መጥላት አይሁዳውያን በሙሉ ሁሉም ነገር የመጣው በእኛም እንደነበረው ሰው ሲታመም ያ ቡዳ በልቶት ነው ባይኑ በልቶት ነው ናሽ ሲባል እንደነበረው በሁሉም ነገር የሁሉም ነገር መንስኤው ጥፋቱ በሽታው በሙሉ አይሁዳውያን ነው ተብለው ሲጠረጠሩና ሲወነጀሉ በዚህም ደግሞ ሲገረፉ ሲገደሉ እንደነበሩት አሁንም ደግሞ በእስራኤል ሀገር በገዛ ሀገራችን ይሁዲዎች ራሳቸው በራሳቸው የበላይነት ያላቸው ሰዎች የበላይነት ብለው የሚያስቡ በተለይ በመገናኛ ብዙሃን በኢኮኖሚ እንደገናም ደግሞ በውትድርና ከፍተኛ ማረግ የነበራቸው እነሱ ጸረ ሃይማኖትና ጸረ ሐሪዲም የሚባሉትን የሃይማኖት አክራሪዎችን ጥላቻ ያስፋፉ ያለበት ሁኔታ በጣም በጣም የሚያስፈራ ነው። ይሄ ነገ ከነሱ የደረሰው እኛም ይደርሳል። እኛ ዛሬ ብናለባብሰው ዛሬ ሐሪዲም ወይኛው ሲጎዳ ዝም ብንል ነገ ደግሞ ከኛ ላይ ሲመጣ ሁሉም አይ የነሱ ጉዳይ ነው ብሎ ዝም ይላል። ስለዚህ እኛ መቃወም ያለብን ጥላቻን እንደ ጥላቻ መቃወም አለብን። ታው አቶ ጋቤ ሰማው ይሄ ነው ነው የምለው እና ከሰሞኑ ለምሳሌው ጋሊት ጉትማን የምትባለው እሷ ምን አለች ቆይ ማስቀመጥ አለብን ጉዳዩን የተባለው በእስራኤል ቴሌቪዥን በ12ኛው ቴሌቪዥን ስርጭት ያስተላለፈች አለችው ምንድነው ሐሪዲሞች ደማችን እየመጠጡት ነው የሚል አባባል ይሄ ምንድነው በድሮ በሌሎች አህዛብ የምንሰማው ነው እንጂ በእኛ አርስ ባራስተን የምንሰማው አይደለም እና እንዴት ታዋለ ለምንድነው ይሄንን በግራፍ ክንፍ ነው በተለይ ጀመረለ ቋይ ሙሉ በሙሉ ማይቃወሙት ለምንድነው በመጀመሪያ ደረጃ የደመጣጮች ናቸው ሐሪዲዎች ብሎ መናገሩት ከክል አባባል አይደለም አልቀበለውም መሆን የለበትም እንዴ ሊባል ማይችል ግን ሐሪዲዎች የሚያደርጉትንና የሚወስዱትን ገንዘብ አላግባብ በመሆን አቶ ጋቤ ዝም አዳምጠኝ አላግባብ በመሆኑን መቃወም ማስረዳት ነገር ግን መብት ነው ለምሳሌ አንድ ልጆቻቸው ብዙ ልጅ ይወልዳሉ አትወለዱ ማለት አይቻለም የቅጥፋት የላሊም ይቀበላሉ ማሳክናሳ አርኖና ቅናሽ ይደረግላቸዋል ብዙ ልጅ ስላላቸው ወንዶች ተማሪዎች ናቸው ይሽባ ቆጮሎ ይማራሉ ሲም በሚማሩበት ጊዜ ገንዘብ መንሰጣቸው እኛ ነን የውትድርና አያገለግሉም ከውትድርና አላገለግሉም ማለት እስከ ተወሰነ እድሜ ድረስ እስከ 40 ዓመት አካባቢ ለስራ ቦታ ወንዶች አይገቡም አስተዳደሪ ሴቶች ናቸው ሴቶች ደግሞ ተሎ ተሎ ልጅ ስለሚወልዱ እነሱ ደግሞ ሁልጊዜ ስራ አይሰሩም ማለት ምን መሰላቶ አንተ የምታየው ተቀብሏል ተቀብሎ አይደለም በአጠቃላይ አንድ ማህበረሰብ ስራ በሚሰራበት ጊዜ ታክሲ ይከፍላል ልብጥዋህሙም ይከፍላል ማሳክናሳ ይከፍላል ቆይ አይደለም አይሰሩም ይያልኩ አይደለም የስራ ዓለም ተሳትፎነታቸው ከሌላው ማህበረሰብ እንስሳልን ያ ዝቅ ያለ ነው